በዲጂታል የክፍያ አማራጮች መስፋፋት የተነሳ የጥሬ ገንዘብ ዝውውር ቀንሷል። በዓመት 4 ትሪሊዮን ብር በዲጂታል የክፍያ አማራጮች እየተዘዋወረ ሲሆን የኢትዮጵያ ንግድ ባንክ በሞባይል ባንኪንግ አገልግሎት ላይ ማሻሻያ አድርጓል። ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። በዚህ መረጃችን በዲጂታል የክፍያ አማራጮች መስፋፋት የተነሳ የጥሬ ገንዘብ ዝውውር መቀነሱንና የኢትዮጵያ ንግድ ባንክ በሞባይል ባንኪንግ አገልግሎት ላይ ማሻሻያ ማድረጉን እንመለከታለን። እስከ መጨረሻው አብራችሁን ቆዩ። በኢትዮጵያ የዲጂታል የክፍያ አማራጭ በመስፋፋቱ የጥሬ ገንዘብ ዝውውር እንዲቀንስ አስተዋጽኦ ያደረገ መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። በኢትዮጵያ በዲጂታል የክፍያ አማራጮች አማካኝነት በዓመት እስከ 4 ትሪሊዮን ብር እየተዘዋወረ መሆኑንም አስታውቀዋል። ዶክተር ኢዮብ ተካልኝ ሁለተኛውን ሀገር በቀል የኢኮኖሚ ማሻሻያ አስመልክተው በሰጡት ማብራሪያ ላይ የጥሬ ገንዘብ ዝውውር ባለፉት 2 ወራት በከፍተኛ ሁኔታ መቀነሱን አንስተዋል። ዲጂታል የክፍያ አማራጮች በከፍተኛ ሁኔታ እየተተገበሩ በመሆኑ የጥሬ ገንዘብ ዝውውር ሊቀንስ እንደተቻለ አመልክተዋል። በኢትዮጵያ የዲጂታል ክፍያ አማራጮች በከፍተኛ ሁኔታ እየተስፋፉ ነው ያሉት ዶክተር ኢዮብ በዓመት እስከ 4 ትሪሊዮን የሚደርስ ብር በዲጂታል የክፍያ አማራጮች እንደሚዘዋወር አመላክተዋል። መንግስት ከፍተኛ የገንዘብ ልውውጥ የሚደረግባቸው ግብይቶች በዲጂታል እንዲከናወኑ ባስቀመጠው አቅጣጫ መሰረት ከ170 በላይ የመንግስት ተቋማት የዲጂታል ግብይት ስርዓት ውስጥ መግባታቸውን አስታውሰዋል። የኢትዮጵያን ዘመናዊ የፋይናንስ ስርዓት ግብ ለማሳካት በመንግስት አገልግሎቶች፣ በንግድ ስራዎች የሚደረጉ የገንዘብ ዝውውሮችን በዲጂታል የክፍያ አማራጮች መጠቀምና የጥሬ ገንዘብ ዝውውርን ማስቀረት ይገባል ብለዋል። በአሁኑ ወቅት በርካታ ሰዎች የዕለት ተዕለት ግብይታቸውን ጥሬ ገንዘብ ይዘው መሄድ ሳያስፈልጋቸው በዲጂታል የክፍያ አማራጮች የሚፈልጉትን ስራ እያከናወኑ መሆኑን አመላክተዋል። በሀገሪቱ የክፍያ ስርዓት ውስጥ ዘመን ያመጣቸውን ቴክኖሎጂዎችን በማስተዋወቅና የክፍያ ስርዓቱን ለማዘመን ከጥሬ ገንዘብ ንክኪ የራቀ የግብይት ስርዓት እንዲኖር እየተሰራ ይገኛል ሲሉም ተናግረዋል። በቀጣይም የክፍያ ስርዓትን ማዘመንና ተደራሽነቱን የማስፋፋት ስራ ተጠናክሮ እንደሚቀጥል አመላክተዋል። ዲጂታል የክፍያ አማራጮች ወጪን በመቆጠብ የፋይናንስ አደጋ ተጋላጭነትን ለመቀነስ፣ የጥሬ ገንዘብ ዝውውርን ለማስቀረት፣ የዲጂታል ግብይት ተደራሽነትን ለማስፋፋትና ግልጽነት ያለው ፈጣን አገልግሎት ለመስጠት እገዛ እንደሚያደርግ አብራርተዋል። ዲጂታል ኢትዮጵያን እውን ማድረግ ከተቻለ የንግዱን ዘርፍ አገልግሎት ማሻሻል እንዲሁም የመንግስት አገልግሎቶች ደረጃቸውን ይጠብቁና ዘመናዊ እንዲሆኑ ማድረግ ይቻላል ብለዋል። ሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ዲጂታል የፋይናንስ ስርዓትን የማጠናከር ዓላማ እንዳለው ዶክተር ኢዮብ አስታውቀዋል። ሀገር በቀል የኢኮኖሚ ማሻሻያው 4 ቁልፍ ምሰሶዎች እንዳሉት የጠቆሙት ዶክተር ኢዮብ የማክሮ ኢኮኖሚውን ማረጋጋት፣ የግል ዘርፍ ንግድና የኢንቨስትመንት ከባቢን ማሻሻል፣ የአየር ንብረትን በማሻሻል ምርታማነትን ማሳደግ እንዲሁም ብቃት ያለው የሲቪል ሰርቪስ መፍጠር ላይ ትኩረት መደረጉን አመላክተዋል። በሀገሪቱ የሚገኙ የግል ንግድ ባንኮች የገጠማቸው የጥሬ ገንዘብ እጥረት ከጊዜ ወደ ጊዜ እየተባባሰ መሄዱን ተከትሎ ለደንበኞቻቸው መክፈል የማይችሉበት ደረጃ ላይ መድረሳቸውን ዋዜማ ከሰሞኑ መዘገቧ ይታወሳል። የጥሬ ገንዘብ እጥረቱን ተከትሎ ባለሀብቶችና ነጋዴዎች ጥሬ ገንዘብ ወደ ባንክ ከማስገባት ይልቅ ሌሎች አማራጮችን ለመጠቀም እንደተገደዱም ተናግረዋል። ነጋዴዎችና ባለሀብቶች እንደተናገሩት ገንዘባቸውን ቀስ በቀስ ከባንክ እያወጡ በግል ካዝናና ስውር ቦታዎች ማስቀመጥ መምረጣቸውንም ተናግረዋል። የባለሀብቶቹ ስጋት በባንክ የተቀመጠ ገንዘባቸውን በፈለጉት ፍጥነት ለማግኘት በመቸገራቸውና የተለያዩ ገደቦች ስለተጣለባቸው መሆኑን አስታውቀዋል። የኢትዮጵያ ንግድ ባንክ ደግሞ በሞባይል ባንኪንግ አገልግሎት ላይ ማሻሻያ አድርጓል። በቀን እስከ 600 ሺህ ብር ማስተላለፍ እንደሚቻልም ተገልጿል። የኢትዮጵያ ንግድ ባንክ የሞባይል ባንኪንግ አገልግሎቱን ይበልጥ ቀልጣፋና ምቹ ለማድረግ የተለያዩ ማሻሻያዎችን አድርጓል። በዚህም 2 መሰረታዊ ለውጦች ተደርገዋል። ደንበኞች ሂሳብ በከፈቱበት ቅርንጫፍ ለመጀመሪያ ጊዜ የሞባይል ባንኪንግ አገልግሎት ተጠቃሚ ከሆኑ በኋላ ከየትኛውም የባንኩ ቅርንጫፍ ማንኛውንም ከሞባይል ባንኪንግ ጋር የተያያዘ አገልግሎት ማግኘት ይችላሉ ተብሏል። በሞባይል ባንኪንግ የገንዘብ ዝውውር ላይ በተደረገው ማሻሻያ በአንድ ጊዜ 300 ሺህ ብር ማስተላለፍ እንደሚቻልም ባንኩ አስታውቋል። በቀን ደግሞ እስከ 600 ሺህ ብር ማስተላለፍ ይቻላል። ኢትዮ ቴሌኮም እና የኢትዮጵያ ንግድ ባንክ የፋይናንስ አገልግሎት ተደራሽነትን ለማረጋገጥ የሚያስችል የዲጂታል የፋይናንስ አገልግሎትንም በጋራ አስጀምረዋል። በሁለቱ ተቋማት ይፋ የሆነው አገልግሎት የኢትዮጵያ ንግድ ባንክ ለደንበኞቹ የሚሰጠውን አገልግሎት
ተጠቃሚዎቹ ወደ ባንክ መሄድ ሳይጠበቅባቸው ቴሌብርን በመጠቀም ባሉበት ቦታ የቁጠባ የብድርና ሌሎች የፋይናንስ አገልግሎቶችን ማግኘት የሚያስችላቸው ነው ተብሏል። ለዚህም አድራሽ ስንቅ ድልድይና እንደራስ የተሰኙ አገልግሎቶች ይፋ ተደርገዋል። ከተመሰረተ 81 ዓመታትን ያስቆጠረው መንግስታዊ የኢትዮጵያ ንግድ ባንክ በዘረጋው የዲጂታል ስርዓት ባለፈው ዓመት ብቻ የተከናወነው ግብይት ከ3 ትሪሊዮን ብር በላይ መሻገሩን አስታውቋል። ንግድ ባንኩ እስከ ሰኔ 15 ቀን 2015 ዓ.ም ድረስ ባለው ጊዜ ውስጥ 40 ሚሊዮን ደንበኞቹ በሞባይል ባንኪንግ ብቻ 2.4 ትሪሊዮን ብር የገንዘብ ዝውውር ማድረጋቸውን በኤቲኤም አማካኝነት የተገላበጠው የገንዘብ መጠን ደግሞ 308 ቢሊዮን ብር መድረሱን ገልጿል። በኢንተርኔት ባንኪንግ አማካኝነት የተደረገው ገንዘብ መጠን 260 ቢሊዮን ብር፣ በሲቢኢ ብር የተደረገው ግብይት 19 ቢሊዮን ብር፣ እንዲሁም በፖስ ማሽን 17 ቢሊዮን ብር ገደማ ግብይት መከናወኑን ለመረዳት ተችሏል። የኢትዮጵያ ንግድ ባንክ ፕሬዚደንት አቶ አበይ ሳኖ እንዳስታወቁት ባንኩ ካሉት ስትራቴጂዎች ዋነኛው ምሰሶ የዲጂታላይዜሽን ስትራቴጂ ነው። ንግድ ባንክ ካሉት የዲጂታል አገልግሎቶች የሲቢኢ ብር ዋሌት አንዱ እንደሆነ ከ2015 ዓ.ም ጀምሮ በዚህ አማራጭ ላይ አበክሮ እየሰራ እንደሆነና በቅርቡም የራሱ የሆነ የፋይናንስ አገልግሎት ይዞ እንደሚቀርብ አቶ አቤ ገልጸዋል። በተጨማሪም የፖስ ማሽን ሌላው የዲጂታል ፋይናንስ ስርዓት አማራጭ መሆኑን፣ ከዚያ በተጨማሪም በሞባይል ባንኪንግ ከፍተኛ የሆነ የግዥና የሽያጭ ግብይት እንደሚደረግ ተነግረዋል። ኤቲኤምም ሌላው አስተዋጽኦ የጎላ ዲጂታል ስርዓት ሆኖ መገኘቱን ፕሬዚደንቱ ተናግረዋል። ከኢትዮጵያ ንግድ ባንክ የዲጂታል አገልግሎት 80% የሚሆነው ድርሻ የተሸፈነው በሞባይል ባንኪንግ አገልግሎት መሆኑን፣ ሌሎች አገልግሎቶች የተቀረውን ድርሻ ይይዛሉ ተብሏል። እስከ ሰኔ 15 ቀን 2015 ዓ.ም ያለው የኢትዮጵያ ንግድ ባንክ አፈጻጸም እንደሚያሳየው የኢንተርኔት ባንኪንግ ለኮርፖሬት ደንበኞች ቢቀርብም በቁጥር አነስ ያለ ነገር ግን ትልልቅ ግብይቶች የተፈጸሙበት መሆኑ ተነግሯል። በተጠቀሰው ጊዜ ውስጥ በዲጂታል ስርዓት የተደረገው ግብይት መጠን 750 ሚሊዮን መድረሱ የተገለጸ ሲሆን ከዚህ ውስጥ ሞባይል ባንኪንግ ብቻ 436 ሚሊዮን የሚሆነውን ድርሻ ይዟል ተብሏል።